አዳልት እንዴት ናችሁ? የረፍት ጊዜዎትን የት ለማሳለፍ አስቧል? በመጪው ሳምንት የሚካሄዱ አዳዲስ ኢቨንቶችን እንንገረው። አብራችሁን ቆዩ። የዓመቱ ታላቅ የሳቅ ድግስ በቃና ስቱዲዮ ቅዳሜ ሰኔ 8 በሚካሄደው በዚህ ዝግጅት ላይ አንጋፋና ወጣት ኮሜዲያን ስራዎቻቸውን የሚያቀርቡ ሲሆን በሳቅ የተሞላ ጊዜ ለማሳለፍ አስቀድሞ ይዘጋጁ። ፈንድቃ የቤተሰብ ቀን ካሳንችስ በሚገኘው ፈንድቃ የባህል ማዕከል እሁድ ሰኔ 9 2016 ከጠዋቱ 4 ሰዓት እስከ 11 ሰዓት በሚካሄደው በዚህ ዝግጅት ላይ ልጆች ከስነ ጥበብ ጋር ጊዜ እንዲያሳልፉ ስዕል የመሳል፣ ጭቃ የማቡካት፣ የሙዚቃ መሳሪያዎች ትምህርት የሚኖር ሲሆን ከቤተሰቡ ጋር አስደሳች ጊዜ ያሳልፉ። መግቢያ በነጻ። ወረሃዊ መቅረስ ስነኪን አርቲስት ድርበ ወርቅ ሳይፎን የክብር እንግዳ አድርገው ተመልሷል። ሐሙስ ሰኔ 6 2016 ከምሽቱ 11 ሰዓት በብሔራዊ ቤተ መጻሕፍትና ቤተ መዛግብት አገልግሎት ወመዘክር በሚካሄደው በዚህ ስነ ጥበብ ምሽት በተለያዩ ፊልሞቿና ድራማዎቿ የምናውቃት አርቲስት ድርበ ወርቅ ሳይፎ እንግዳ ሆና የምትገኝ ሲሆን በተጨማሪም ወጣት ከያንያን የግጥም የሙዚቃና የዳንስ ስራዎቻቸውን ያቀርባሉ። መግቢያ በነጻ። በሎሬት ጸጋዬ ገብረ መድን ስራዎች ላይ የተመሰረተው እሳት ወይ አበባ ተውኔት በብሔራዊ ቲያትር ከሰኔ 14 2016 ጀምሮ ዘወትር አርብ 11 ተኩል የሚቀርብ የቲያትር ግጥማዊ የዳንስ ቲያትር ነው ተብሏል። የዓመቱ ምርጥ ካምፒንግ ኢቨንት በሐዋሳ ከሰኔ 14 እስከ 16 ድረስ የጁማንጂ ይዘት ባለው ካምፒንግ ኢቨንት 3 ቀንና 2 ምሽቶችን ያሳልፉ። ዋጋ ለነጠላ 7000 ብር እንዲሁም ለጥንዶች 13000 ብር ሲሆን በፓኬጁም መጓጓዣ፣ የጀልባ ግብዣ፣ ምግብ፣ የከተማ ጉብኝት፣ የአሳ ማጥመድ ልምድ፣ የፊልም ምሽት፣ በታዋቂ ዲጆች የሙዚቃ ምሽትና ሌሎችንም ያካትታል። ለፊልም አድናቂያን በሙሉ ተወዳጁ አዲስ ኦፕን ኤር ሲኒማ የፊታችን እሁድ ሰኔ 9 በግሮብ ጋርደን ይመለሳል። በሽምፕ ኤቨንቴን ፕሮሞሽን የተዘጋጀው አዲስ ኦፕን ኤር ሲኒማ ፊልሞችን ከላይ ሙዚቃ ጋር ለስለስ ያለውን የካስቲል ወይንን እየተጎነጩ ለየት ያለ እሁድ ከኛ ጋር ያሳልፉ ይለውታል። መግቢያ 200 ብር ብቻ። ማንኛውም አይነት ኢቨንት በኦላዲስ ኢቨንትስ ላይ እንዲቀርብልዎ ከፈለጉ ከታች በሚታዩ ስልክ ቁጥር መደወል ይችላል። እነዚህንና የመሳሰሉ ኢቨንቶችን ለመከታተል ኦላዲስ ኢቨንትስ ዶት ኮም ላይ በመግባት መመልከት ይችላሉ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህንን ቪዲዮ ላይክ እና ሼር ማድረግ እንዳይረሱ። እናመሰግናለን።